በኢትዮጵያ ካቶሊካዊት ቤተክርስቲያን በአዲስ አበባ ሀገረ ስብከት በሞጆ ቅዱስ አን ጴጥሮስ ወጳውሎስ ቁምስና ስር የሚተዳደረው የደከቦራ ቅዱስ ጊዮርጊስ ካቶሊክ ቤተክርስቲያን አመታዊ ክብረ በዓል በታላቅ መንፈሳዊ ድምቀት ሚያዝያ 23 ቀን 2015 ዓ.ም ተከብሮ ዋለ። በክብረ በዓሉ ላይም ክቡር አባ ጴጥሮስ በርጋ በአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ቢሮ ኃላፊ፣ ክቡር አባ አስፋው ጌታቸው በአዲስ አበባ ሀገረ ስብከት የቅዱስ ሚካኤል ቤተክርስቲያን ቆሞስ፣ ክቡር አባ ደረጀ የቦሌ ቡልቡላ ቤት ጸሎት ቆሞስ፣ ክቡር አባ ኪዳኔ አሽሮ የሞጆ ቅዱስ አን ጴጥሮስ ወጳውሎስ ቁምስና ቆሞስ ተገኝተዋል። በክብረ በዓሉ ላይም ክቡር አባ ጴጥሮስ በርጋ መስዋዕተ ቅዳሴውን የመሩ ሲሆን ባሰሙት ቃለ እግዚአብሔር ላይ ቅዱስ ጊዮርጊስ በ303 ዓመተ ምህረት መስዋዕትነትን የከፈለ ቅዱስ እንደሆነ ተናግረው የቅዱስ ጊዮርጊስን ዕለት ስናከብር እኛስ ምን ያህል እንደርሱ ለመስዋዕትነት የተዘጋጀነን የክርስቶስ ንስ ወንጌል ምን ያህል በድፍረት እንመሰክራለን ሲሉ ተናግረዋል። በዚህ ክብረ በዓል ላይ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ ወጣት መዘምራን እንዲሁም ምእመናን ተገኝተው የበረከቱ ተካፋዮች ሆነዋል።